ስለጤንነት እየነገርከኝ ነበርና ይህን አስደንጋጭ ዜና ሁላችንም ሰምተናልና እንደው ያሳዝናል። ሰምተኸዋል? አዎ ሰምቻለሁ። እንደዚህ ሰው ብሎ ሲነገር እኔ ምንም የቆጨኝ ነገር የለኝ። የኢትዮጵያ ሕዝብ የቤተሰቤን ጸሎት፣ የልጆቼ ጸሎት፣ የሁሉ የኢትዮጵያ ሕዝብ ጸሎት በሙሉ ከኔ ጋር ስለሆኑ የቆጨኝ ነገር የለኝ። ሞት በእኔ አልተጀመረም። እንግዲህ አሁን ያለህበትን ሁኔታ ለሁሉም ለመላው የኢትዮጵያ ህዝብ እንዲሁም ለስፖርት አፍቃሪዎች በሙሉ ያለህበትን ሁኔታ ንገራቸው። ጅግራ ሻምበል ምሩጽ እንደዚህ ሆ ተብሎ ነበረ፣ ሶስት ጊዜ እንደዚህ ተብሎ ነበረ። አሁን እንደገና እንደዚህ ሆነ፣ እንደገና ድኗል እና እንኳ ደስ አላችሁ፣ መዳኑ እንኳ ደስ አላችሁ ብላችሁ እናንተ አምን የደሳ መግለጽ የእናንተ ፋንታ ነው። እሺ፣ እናደርሳለን። ድምጽህን ብቻ እንዲሰሙት ነው አድማጮቻችን የፈለግ ነው፣ ለዛ ነው የደወል ነው። አዎ፣ ድምጻየሽ ከሀገር ቤት ሳይቀር ነው የተደወለ። እህቶቼ ወንድሞቼ በሙሉ ነው ከሀገር ቤት ሳይቀር ነው የደወሉ። ወዳጅ ሁሉ ብቻ እንኳን ጤነኛ ሆንክ፣ እንኳን ተረፍክልን፣ እንኳን የተባለው ዜናም ውሸት ሆነ። አዎ ያው ምዬ በጣም ነው የማመሰግነው። እኛም በጣም ነው የምናመሰግነው።